موضة العباءة عند بعض نسائنا مصممة في فرنسا. أين العقل؟ بزي ساعات يبزو هتو تشاكين أبيان نجربة بيتمرتها يلو أوروبا لي فرنسا وستونوال يتهيد عقلات شن لمن يمسلات شوال بس في مهبرة سبات شنوست يتلايا يو يفاشي لبسوش تسفافوت إني هذا دي سمت لبسوش بتقام بتقام عجر هونونا ፋሽናቸውን ምስም እዚ ቦታ ላይ ለመግለጽ ራስ ወጣ ማሳፋሪ ነው አንዳንዶቹ ማመጤ ልብሶች የሰውነትን አካሮችን ያሳያሉ ግርም የሚል ነውኮ እኛ አዳዲስ መጤ ልብሶች ቆንጆውን የሰውነት ክፍል ገልጸው መጥፎውን ብቻ እንዲደብቁ ነው የተዘጋጁት የሰውነት ክፍላቸውን እንዲገላልጹ የሚያዛቸው ማን ይመስላችኋል ሸይጣን አይመስላችሁም አዎ እሱ ራሱ ሸይጣን ነው ሳታስቡት በተግባራችሁ የሱ ተከታዮች ይሆናችሁ ነው በጣም የሚገርመው የነዚህ ልብሶች ፋሽን የሚያዘጋጁት ባለሙያዎች በከፍተኛ ደረጃ የሸይጣንን ትምህርት ወስደው በሱ ማዕረግ የተመረቁ ናቸው انهم افضل طلاب في مدرسه الشيطان التي تخصصت في كشف العورات من صفات اذا اولئك حب كشف العوره የነዚህ ፋሽን ተከታዮች ልዩ መለያና ዓላማቸው ሰውነታቸውን መገላለጽና ለባዕድ ወጣቶች እርቃን መሆን ነው ለምን ይመስላችኋል በዚህ ሰዓት ያለባበስ ስድነት የተንሰራፈው ለምሳሌ ሙሽራዎችን ተመልከቱ እስኪ እንዴት ነው በዚህ ሰዓት የለበሱ የሚገኙት ሙሽራዎች ሰውነታቸውን የገላለጹና ለስሙ ያክል ብቻ ነው ትንሽ ልብስን የለበሱ ያሉት በዚህ ሰዓት ጥሩና መልካም አቅል ያላቸው ወጣቶቻችን ራሱ በሰርጋቸው ሰዓት አለባበሳቸውን ተመልከቱ ሌላውን ተውትና ባልየው ራሱ ደህናና መልካም የሚባለው በሰርጉ ሰዓት ሁሉ ነገሩ ይቀያየራል የሚገርመው በሰርጋችን ሰዓት አለባበሳችንን እንቀይር ይያሉ ይሄንኑ አዲስ መጤ ፉስታንና መሰል ቀሚስ ሲፈልጉ ገላልጸው ሲፈልጉ አሳጠሩ ብቻ እንደፈለጉ አድርገው ይለብሱታል ታዲያ ይሄን ሁሉ ቅሌት እየሰሩ አያፍሩም ፋሽን ነው ይላሉ ልጅ አባቱን የሚያውቅበት አባት ልጁን ወልዶ የሚጠልበት ዚና የተስፋፋባቸው ከአውሮፓ ሀገሮች ነው እኒህ ፋሽኖች እየገቡ የሚገኙት በጣም አሳዛኝና ሰፋሪ ነው የህቶቻችን አበያ ከፈረንሳይ የተሰራ የገባ ነው አረ እናንተ የአላህ ባሮች አላህን ፍሩ አቅላችሁ የት ሄደ ከመች ወዲህ ነው ፈረንሳዮች ለኛ ሙስሊሞች ተቆርቋሪ ሆኑት الفرنسا متى سترت عورات النساء في فرنسا حتى تكون عباءاتنا ربطة فرنسية وقصة فرنسية إنما هو كيد الشيطان متى فرنسا سيتوش راساتشو متككر شفنو نو لن يمي كورا كورت يه تلك الشيطان كومار نو حقيقة أنا يملاتشو يه فساد اندسفافا يمفلقوت يشيطان شفروش يهتوشاتشن سونة تقلسو ما يتسلم يفلقونو أو هتوشاتشن بنيك أبوست أيناتشون تكندبو تاكولو يه شادو يميلوتن تلقلقو تاوبو انديوتونو يفلقوت يه نو قدم سنقراتشو ينبرو مدفونو قراتشون وروس سترو ترون وروش انديوتو اللاتشون يفلقوت جن ألقباتشون منجي ሴት ልጅ ከተበላሸች ወንዶችን ብቻ አይደለም ተበላሸው አጠቃላይ ማህበረሰቡ ነው የሚበላሸው ሴት ልጅ የወለደችውን ያንን ህፃን ልጅ በእጇ ስታሳድግ በእጇ የኡማውን የነገ ተስፋ እንደምታሳድግ አስባ በተርቢያል ተሳድግ ይገባል ግን ይሄን በእጇ ያዘችውን ህፃን ልጅ ሜዳ ላይ አውጥታ ከጣለችው በቀጥታ ማህበረሰቡ ይበላሻል አንቱ ጀሚላ አይነሃ ቢኩህል ወመስከራት ወዝል ወ ثم تبدا تخرج اجمل ما فيها وتستر اقبح ما فيها لتميل فإذا مالت المرأة مال من؟ الرجل لا إذا مالت المرأة مال المجتمع كله